ሰላም ጤና ይስጥልን የፈታዴሌ ረፋድ መረጃ ላይ እንገኛለን። እለተሰኞ በረፋዶ የተሰሙ ትኩስና አነጋጋሪ መረጃዎችን ብቻ ይዘናል። መከላከያ ወደ ትግራይ ሊገባ እንደሚችል ፍንጭ ተሰጠ። ህውሃት በምዕራፍ 1 የጥሞና ጊዜ ተሰጥቶት እሱ ግን ለጦር ዝግጅት ተጠቅሞበት አሁን አዲስ ትንኮሳ ላይ ይገኛል። ታዲያ መልሶ የማይማር ከጦር ውጪ ሌላ ሐሳብ እንደሌለው ደጋግሞ በማስመስከሩ ቀጣዩ ምዕራፍ ህውሃትን በትግራይ ማጥፋት ዘመቻ እንደሚሆን አንድ የኢትዮጵያ አምባሳደር ጠቁመዋል። ምናሉ መረጃችን ዝርዝሩን ይዟል። ህውሃት ትላንት ወልቃይትን ሰብሮ ለመግባት በሶስት ግንባር ውጊያ ከፍቶ ነበር። ውጤቱ ምን ሆነ? በዝርዝሩን እንመለስበታለን። መከላከያ ሰራዊት በህውሃት ላይ ያለው ትግስት ተሟጧል እየተባለ ነው። ህውሃት በመከላከያ ሰራዊትና በኤርትራ ጦር ላይ በተመሳሳይ ጊዜ ትንኮሳ እየፈጸመ ነው። ከፍተኛ ዝግጅቶች አሉ። በጉዳዩ ላይ ዝርዝር መረጃ ይዘናል። በጉሙዝ ታጣቂና በሸኔ ላይ እየተወሰደ ያለው እርምጃም ተጠናክሮ ቀጥሏል። በርካታ ኃይል ተገድሏል። ትላንት በጊቤ በረሃ፣ በቤንሻንጉል ጉሙዝ፣ በወለጋና በአፋር ባቲ ድንበር ስለተደረገ ውጊያም ዝርዝር ይዘናል። ህውሃት በመቀሌ የጦር መኪኖችና መሳሪያ የሚያከማችበትን ቦታ የተባበሩት መንግስታት መጋዘን በማስመሰል ለማታለል እየሞከረ መሆኑን፣ መጋዘኖቹ ቢመቱ የተባበሩት መንግስታት እህል ተመታ ብሎ ለመጮህ መዘጋጀቱን ቀጣይ ማወናበጃው ተጋልጦበታል። የዚህን ሙሉ መረጃም ይዘናል። ፕሬዝዳንት ኢሳያስ አሳሳቢ ጉዳይ ገጥሟቸዋል። ከዚሁ ጋር በተያያዘም ሁለት ባለስልጣኖቻቸው ረፍት ሊያገኙ አልቻሉ። በፍጥነት ከአንዱ ሀገር ወደ ሌላኛው ሀገር ያለ ረፍት እንዲሮጡ እየተደረገ ነው። ሩጫው አንድ ወር ባልሞላ ጊዜ ውስጥ ሶስት ሀገራትን አዳርሷል። በኤርትራና በኢሳያስ በኩል ምን ተፈጠረ? መረጃውን ወደ እናንተ እናደርሳለን። ወደ ህግነት ሳይቀየር ወይም ቀሪ ሳይሆን በእንጥልጥል ላይ ያለውና ኢትዮጵያ ላይ አደገኛ ማዕቀብ እንዲጣል የተዘጋጀው ኤችአር 6600 ሊለይለት ነው ተባለ። መደመጥ የሚገባውን ይህንን ጉዳይ በረፋዱ ጥንቅራችን ይዘናል። ዩክሬንና ጦርነቱ የረፋዱ መረጃችን አካል ነው። የዓለማችን ቁጥር አንድ ሀብታም በዩክሬን ባለው ተሳትፎ ራሻ ልትገድለው መሆኑን ለሕይወቱ እንደ ሰጋ መናገሩ እጅግ አነጋጋሪ ሆኗል። ማን ነው? ምን አደረገ? ከራሻስ ምን ማስፈራሪያ ደረሰው? እንመለከተዋለን። ለፈጣንና አነጋጋሪ መረጃ ፈታዴሊን ምርጫው ያድርጉ። ሰብስክራይብ፣ ላይክ በማድረግም ቤተሰብ ይሁኑ እያልን ወደ መረጃው እናልፋለን። መከላከያ ወደ ትግራይ ሊገባ እንደሚችል ፍንጭ ተሰጠ። አምባሳደሩ ህውሃትን መደምሰስ ቀጣይ ምዕራፍ ነው አሉ። ከሰሞኑ ህውሃት ግልጽ የጦርነት ዘመቻውን በአደባባይ አውጥቶታል። ተንታኞች ሁለት ነገር ገምተዋል። አንድ፣ የሰሞኑ የጦር ግርግር ዳግም ትኩረት እንዲያገኝ ለማድረግ አሊያም የውስጥ ችግሩን ወደ ውጭ ለማላከክ ህውሃት መተኮስ መርጧል ይላሉ። ተጨባጭ ማስረጃዎች ሁለተኛው መላምት እየደገፉ ይገኛሉ። ህውሃት አዲስና ነባር ምልምሎቹን በአርአ አካባቢ አስጠግቶ አዲስ ትንኮሳ ማድረጉ እየተነገረ ነው። በሳምንቱ መጨረሻም በኤርትራ በባድሜ በኩል ተኩስ ገጥሞ ነበር ተብሏል። ታዲያ ይሄ ነገር መቋጫው መከላከያ ወደ ትግራይ እንዲገባ ያደርገዋል የሚል ፍንጭ ተሰምቷል። መንግስት ህውሃትን ከትግራይ ለመንቀል ዘመቻ እያሰበ ሊሆን እንደሚችል ፍንጭ የሰጡት አምባሳደር ሱሌማን ደደፎ ናቸው። በማህበራዊ ሚዲያ ባሰፈሩ ጽሁፍ ለሰላም እድል ለመስጠትና የእርዳታ ኮሪደሩን ለመክፈት በመንግስት የታወጀውን ተኩስ አቁም ህውሃት ለጦርነት ዝግጅት ተጠቅሞበት ዝግጅቱን አጠናቋል። የድርድር ታሪክ የሌለው ይህ ከሃዲ ቡድን ለሰላማዊ መፍትሄ ፈጽሞ ፍላጎት እንደሌለው አረጋግጧል። ስለዚህ የኢትዮጵያ ህዝብና መንግስት ሀገራችንን ከጥፋት ለማዳን የቀራቸው ብቸኛ መንገድ የትግራይን ህዝብ በሰብአዊ ጋሻነት ይዞ ለጥፋት ታጥቆ የተነሳውን ቅጥረኛ ቡድን በመደምሰስ ሀገራዊ ህልውናችንን ማረጋገጥ ብቻ ነው ሲሉ፣ ቀጣዩ የጦርነት ምዕራፍ ህውሃት ከትግራይ ለመንቀል የሚደረግ ዘመቻ ሊሆን እንደሚችል ጠቆም አድርገዋል። በተያያዘ መረጃ መከላከያ ወደ ውጊያ እንደሚገባ አንድ የውጭ ሚዲያ ዘግቧል። ከሰሞኑ ዘጆርዳን ጋዜጣ እንደዘገበው የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ብሏል። የመካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ ዛሬ ይዞት በወጣው ዘገባ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብሏል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ አገር ቤት በዚህ ሰሞን አስገብቷል ብሏል። ቱርክ ሰራሹ ባይራክ 32 ድሮንና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ አልቀረም ብሏል። ሞሳድና ሲአይኤ መረጃ የሚቀልቡት ይህ ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አወቁ አይባልም። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋል ብሏል። ጋዜጣው ቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛል ብሏል። አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመዋጋት ፍላጎት አላት አንልም ያሉት የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ይሄው ጆርዳን ጋዜጣ ነው።
ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያየ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ መክረማቸው የጦር ዝግጅት ምላሽ ነው ያለው ሚዲያው። በኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑንና ምዕራፍ ሁለት ህወሓትን ከትግራይ መንቀል ይሆናል ማለታቸውንም አያይዞ አቅርቧል። በቀጣይ መረጃችን የህወሓት ኃይል ትላንት በሶስት ግንባር ወደ ወልቃይት ለመግባት ሙከራ አድርጎ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ ተመቶ ተመልሷል። በዋልድባ በታች ተከዜና በአዲርቃይ ግንባር ጥሶ ለመግባት የሞከረው በርካታ ቁጥር ያለው የህወሓት ተዋጊ የወገን ጦር ባደረገው መከላከልና መልሶ ማጥቃት ተመቶ ተመልሷል። በወልቃይት የሚገኘው የወገን ጦር ህወሓትን ስንዝር አላራምድ ብሎታል። ህወሓት በወልቃይት ላይ የተቀናጀ ጥቃት ለመክፈት ተደጋጋሚ ሙከራ እያደረገ ቢሆንም እየተሳካለት ግን አይደለም። ህወሓት በተመሳሳይ በመተማ ሱዳን ግንባር በአብደራፊና በታች አርማጭሆ ከባድ መሳሪያዎችን እየተኮሰ ይገኛል። በሱዳን ውስጥም የህወሓት ኃይል ከፍተኛ ዝግጅት እያደረገ ይገኛል። በሌላ በኩል በቤንሻንጉል ጉሙዝ የሚንቀሳቀሱ ታጣቂዎች በመከላከያና በልዩ ኃይል ከባድ እርምጃ እንደተወሰደባቸው ተነግሯል። በትላንትናው ዕለት በርካታ የጉሙዝ ታጣቂ ተገድሏል። የጉሙዝ ታጣቂዎችን የማጥፋት ዘመቻው ተጠናክሮ ቀጥሏል። በሰቆጣ የዋግ ህዝብ የከፋ ረሃብ ውስጥ እንደገባ የደረሰን መረጃ ያመለክታል። በተለይም ከዝቋላ የተፈናቀለው በርካታ ህዝብ በከፍተኛ ችግር ውስጥ እንደሚገኝ ተነግሯል። በርካታ ተፈናቃዮች በረሃብና በሕክምና እጦት እየሞቱ እንደሚገኙም ከቦታ ያገኘነው መረጃ ያመለክታል። በተመሳሳይ ከአላማጣ ዋጃ አካባቢ የተፈናቀሉ ነዋሪዎች ወደ ድሬ ሮቃይ ስደተኞች መጠለያ ቢገቡም ምንም አይነት እርዳታ እያገኙ እንዳልሆነ ተነግሯል። በሰቆጣ እንዳለው ሁሉ ከራያ አላማጣ የተፈናቀሉትም በከፍተኛ ችግር ውስጥ ይገኛሉ። በሸኔ ላይ እየተደረገ ያለው ዘመቻም ተጠናክሮ ቀጥሏል። በአፋር ድንበር ባቴ አካባቢ የመሸገውን የሸኔ ኃይል ለማጥፋት ከፍተኛ የሆነ የአየር ድብደባ ተካሂዷል። ባቴ አካባቢ ተራራማና ሰንሰለታማ በመሆኑ ምክንያት ሰራዊቱ በእግር የሸኔን ኃይል ለማጥፋት ተቸግሯል። ለዚህም አየር ኃይል እግረኛው በማይገባባቸው ሰንሰለታማ ተራራዎች ጥቃት እየፈጸመ ይገኛል። በተመሳሳይ በወለጋም በርካታ የሸኔ ታጣቂዎች ተገድለዋል። ገጠር ላይ በእግር ሲንቀሳቀሱ የነበሩ የሸኔ አባላት በመከላከያ ሰራዊት ከበባ ተደርጎባቸው ሁሉም እርምጃ ተወስዶባቸዋል። በጅማ ጊቤ በረሃ አካባቢም ብዙ የሸኔ ኃይሎች ተሰግስገው እንደሚገኙ ተነግሯል። በዚህ ግንባር የተሰማራው የፌዴራል ፖሊስ ብቻ ነው። በረሃ ውስጥ የተሰገሰጉትን የሸኔ ኃይሎች ሙሉ ለሙሉ ለማጥፋት ተጨማሪ ኃይል ያስፈልጋል ተብሏል። በተለይም በዚህ በጊቤ አካባቢ ላሉት የሸኔ አባላት የአካባቢው ማህበረሰብ ድጋፍ እያደረገላቸው ነው የሚሉ መረጃዎች አሉ። እንደ አጠቃላይ ግን ሸኔ ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል። እርምጃውን መከላከያ ሰራዊት፣ ፌዴራል ፖሊስና የኦሮሚያ ልዩ ኃይል በቅንጅት እያካሄዱት ይገኛሉ። በቀጣይ ርዕሰ ጉዳያችን የህወሓት አዲሱ ማደናገሪያ ተጋለጠ። በጦር መጋዘን ላይ የተባበሩት መንግስታትን አርማና ጽሑፍ ማስፈር ተጀምሯል ተባለ። መቀሌ ላይ የጦር መኪናና መሳሪያውን በተባበሩት መንግስታት ስም ለመደበቅ ጥረት እያደረገ መሆኑ ተጋልጧል። ህወሓት ቀደም ባለው ጦርነትም የተባበሩት መንግስታትን በመቶች የሚቆጠሩ የእርዳታ ተሳቢ መኪኖች ወታደሩን ለማጓጓዝ ሲጠቀምባቸው ታይቷል። በእርዳታ ድርጅት ንብረት የጦር ዓላማውን ማሳካት አዲስ ነገር አይደለም። ከወሎ ተከቦ ሲወጣ በድሮን ላለመመታት የተባበሩት መንግስታትን ባንዲራና መኪና መጠቀሙ የዘረፈውን ለማሸሽ ወታደሮቹን ለማስመለጥ የተባበሩት መንግስታትን ከለላ ማድረጉም አዲስ መረጃ አይደለም። አሁን ላይ ታዲያ ለአዲሱ ጦርነት ዝግጅት እያደረገ ባለበት በዚህ ጊዜ የተባበሩት መንግስታትን መልሶ ለከለላ እየተጠቀመበት መሆኑን አንድ ግለሰብ አጋልጧል። እንግዲህ የአየር ድብደባ መጋዘን ሲመታ የተባበሩት መንግስታት የእርዳታ እህል ተመታ ብሎ ለመጮህም ያመቸዋል ተብሏል። በመቀሌ አዳዲስ የጦር ማከማቻዎች የተባበሩት መንግስታት የእህል ጎተራዎች እንደሆኑ ለማስመሰል እየሞከረ ነው። በትዊተር አካውንቱ ዲንላስ የተባለ ሰው የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራዎቻቸው ላይ ዩኤን የሚል ቃል እየጻፉባቸው ነው ሲል ከምስል ማስረጃ ጋር የህወሓትን ስራ አጋልጧል። መረጃውን ያጋራው ይህ ሰው በእነዚህ መጋዘኖች ውስጥ ተሽከርካሪዎችንና የጦር መሳሪያዎችን እየደበቁባቸው እንደሆነ አውቃለሁ ያለ ሲሆን፣ በተለያዩ የከተማው አካባቢዎችም መጠነ ሰፊ የሆነ የቁፋሮ ስራዎች እየተከናወኑ እንደሆነም ጠቅሷል። የመረጃው ባለቤት በጠቀሰው የቁፋሮ መረጃ ላይ የራሱን አስተያየት ሲያስቀምጥ ሁለት የቢሆን ግምቶቹን አስቀምጧል። አንደኛው ህወሓት ዘንድሮም የተቀበረ መሳሪያ አለው፣ እሱን እያወጣ ሊሆን ይችላል ሲል፣ ካልሆነ ደግሞ አዳዲስ እጁ ላይ የገባ መሳሪያ እየቀበረ ሊሆን ይችላል ብሏል። በወሎ ጦርነት ህወሓት ለሎጂስቲክስ ዋና ጠላት የሆነችበት ድሮን ዛሬም ጉድ እንዳትሰራው በመጋዘን መሳሪያ እያከማቸ ጥቃት ቢደርስበት የተባበሩት መንግስታት መጋዘን ተመታ ሲል ለመጮህን መዘጋጀቱን ድርብ ዓላማ ያለው ተንኮል እያስፈጸመ መሆኑ ተጋልጦበታል። በሌላ መረጃ ፕሬዝዳንት ኢሳያስ ወሳኝ ሩጫ ላይ ናቸው። ከጦር መሳሪያ ግዢ ልዑካን ቡድን አዋቅሮ እስከ መላክ የደረሰ ሩጫ ነው። ፕሬዝዳንት ኢሳያስ አፈወርቂና ባለስልጣኖቻቸው አንድ ወሳኝ ፈተና ገጥሟቸዋል። ፕሬዝዳንት ኢሳያስ ለዚህ ጉዳይ መፍትሄ ለማፈላለግ የጦር ካስማቸውን ከማጠናከር ባለፈ በጉዳዩ ዙሪያ መፍትሄ ለማፈላለግ በመሯሯጥ ላይ ናቸው። ፕሬዝዳንት ኢሳያስ የውጭ ጉዳይ ሚኒስትራቸውን ኦስማን ሳልሃንና
የልብ ወዳጅ አማካሪያቸውን አቶ የማነ ገብረ አብን አንድ ወር ባልሞላ ጊዜ ውስጥ ወደ ሶስት ሀገራት ልከዋል። እነዚሁ ሁለት የፕሬዝዳንት ኢሳያስ ቀኝ እጅ የሆኑት ባለሥልጣናት ባለፉት ቀናት ካርቱምና ሞስኮ የተላኩ ሲሆን ከሰሞኑ ደግሞ ደቡብ ሱዳን ጁባ ገብተዋል። በአሁኑ ሰዓት ለኢሳያስ አንገብጋቢ የሆነው ጉዳይ በሱዳን ምድር ራሳቸውን እያደራጁ ያሉት የኤርትራ መንግስት ተቃዋሚ ታጣቂ ኃይሎች ናቸው። አሁን ባለው ሁኔታ የታጣቂዎቹ ጉዳይ ለፕሬዝዳንት ኢሳያስ መንግስት አስጊ ነው ባይባልም፣ ይሁንና የሱዳን ማዕከላዊ መንግስት መፍረክረክ መጀመሩን ተከትሎ ግን ጉዳዩ ፕሬዝዳንት ኢሳያስን በጥብቅ አሳስቧቸዋል። በመሆኑም ለሱዳን አለመረጋጋት አንድ የሆነ መፍትሄ መፈለግ አለብን ያሉት ፕሬዝዳንት ኢሳያስ ባለፈው ወር የውጭ ጉዳይ ሚኒስትራቸውንና ልዩ አማካሪያቸውን ወደ ካርቱም ልከው ነበር። በወቅቱም ሱዳን የምትረጋጋበት ሁኔታ እንዲፈጠር ለማድረግ ኤርትራ መጫወት ስለሚገባት ሚናም ፕሬዝዳንት ኢሳያስ ለሱዳን ባለሥልጣናት ልከው ነበር። ሱዳን ትሪቢዩን በጊዜው ባወጣው መረጃም ኢሳያስ የሱዳንን ሰላም የሚፈልጉት ለራሳቸው ነው በማለት በተለይ የሱዳን መረበሽ በሱዳን ኤርትራ ድንበር ላይ የሚንቀሳቀሱትን የኤርትራ መንግስት ታጣቂዎችን በማጠናከር ለኢሳያስ መንግስት አደጋ መሆኑን ነበር ያመለከተው። በአሁኑ ሰዓት ደግሞ ፕሬዝዳንት ኢሳያስ በተመሳሳይ መልኩ አንድ ወሳኝ ደብዳቤን ጽፈው የውጭ ጉዳይ ሚኒስትራቸውንና ልዩ አማካሪያቸውን ወደ ደቡብ ሱዳን ጁባ ልከው መክረዋል። ፕሬዝዳንት ኢሳያስ በዚሁ ደብዳቤያቸው ሱዳን በማናቸውም አኳኋን ሰላም መሆን አለባት፣ ለዚህም ደግሞ ጎረቤቷ ደቡብ ሱዳን ጭምር የራሷን ሚና መጫወት አለባት በማለት ያሳሰቡ መሆኑን ከደቡብ ሱዳን ሚዲያዎች በኩል የወጣው መረጃ አመልክቷል። የሱዳን ማዕከላዊ መንግስት የፖለቲካ ውጥረት ውስጥ ገብቷል። በሀገሪቱ በጥቂት ዓመታት ውስጥ ሁለት ተከታታይ መፈንቅለ መንግስቶች ተካሂደዋል። በአሁኑ ሰዓትም ሌላ መፈንቅለ መንግስት ያረገዘ መሆኑን የሚነገረው አገሪቱ በጎሳ ግጭት፣ በጽንፈኛ ሃይማኖት አክራሪዎችና በስልጣን ወዳድ ጀነራሎች ተወጥራለች። ህዝቡም እያመፀ ነው። በሀገሪቱም በማናቸውም ሰዓት ምን ሊፈጠር እንደሚችል አይታወቅም። የኢሳያስም ስጋት ይህ ነው። ሱዳን እንደ ሶማሊያ መንግስት አልባ ከሆነች የእሳቸው ታጣቂ ተቃዋሚዎች በሱዳን ግዛት ያለማንም ከልካይ ራሳቸውን የሚያደራጁበትን እድል ያገኛሉ የሚለው ስጋት አይሏል። ፕሬዝዳንቱ የሱዳንን ሰላም አጥብቀው ከመሻት ባለፈ ሰፋ ያለ የጦር መሳሪያ ሸመታንም እያካሄዱ መሆኑን ነው ከሰሞኑ እየወጡ ያሉ መረጃዎች እያመለከቱ ያሉት። ኤችአር 6600 ጫፍ ላይ ደርሷል፣ ሊለይለትም ነው ተባለ። በአሜሪካ ህግ አውጪ ኮንግረስ በኩል በኢትዮጵያ ላይ እንዲጣል የተዘጋጀው የማዕቀብ ረቂቅ ኤችአር 6600 እስካሁን በእንጥልጥል ላይ ቢቆይም አሁን ግን ሊለይለት መሆኑ ታውቋል። ጉዳዩን በሚገባ መርምረው ድምፅ ሊሰጥበት ይገባል ወይስ አይገባም የሚለውን ውሳኔ በተመለከተ በግላቸው በመወሰን ለኮንግረሱ እንዲያቀርቡ ወይም ቀሪ እንዲያደርጉት ኃላፊነቱ ለአንድ ሰው ብቻ የተሰጠ መሆኑ ታውቋል። ጉዳዩን በዚያው በአሜሪካ በቅርበት የሚከታተሉ አካላት እንዳመለከቱት ከሆነ በኮንግረሱ በኩል የመጨረሻው ድምፅ እንዲሰጥበት ለማቅረብ ከፈለጉም ጉዳዩን በሚገባ አይተው ቀሪ ማድረግ ሙሉ ኃላፊነት የተሰጣቸው የሜሪላንዱ ኮንግረስማን ስቴኒ ሆየር ናቸው። ኮንግረስማን ስቴኒ ሆየር ይኸው ኃላፊነት የተሰጣቸው በኮንግረሱ የህግ አውጪዎች አደረጃጀት መሰረት የአብላጫ መሪ ወይም ማጆሪቲ ሊደር በመሆናቸው ነው ተብሏል። ከዚሁ ጋር በተያያዘም በአሁኑ ሰዓት በአሜሪካ የሚኖሩ ኢትዮጵያውያን ኮንግረስማን ስቴኒ ሆየር ይህንኑ አደገኛ የማዕቀብ ህግ ቀሪ እንዲያደርጉ ከፍተኛ እንቅስቃሴ እያደረጉ መሆኑ ታውቋል። ኢትዮጵያ አሜሪካውያን ዴቨሎፕመንት ካውንስል ከዚሁ ጋር በተገናኘም በኮንግረስማን ስቴኒ ሆየር ቢሮ ፊት ለፊት ድምፅን የማሰማት ሰልፍም እንዲካሄድ ጥሪ ያቀረበ መሆኑን አመልክቷል። ሌሎችም በተለያዩ አጋጣሚዎች ኮንግረስማኑን በተለያዩ የግንኙነት መስመሮች እውነታውን ለኮንግረስማኑ እንዲያስረዱ እየጠየቁ ይገኛሉ። የዩክሬን መረጃ። የዓለም ቁጥር አንድ ሀብታም ራሻ ልትገድለኝ ነው ሲል ተደመጠ። ኢሎን መስክ ራሻ ለሕይወቱ እንደምታሰጋው ተናገረ። የራሻ ጦር በዩክሬን ወታደራዊ ዘመቻውን ሲጀምር በቅድሚያ ያደረገው የዩክሬን የግንኙነት መስመሮችን መቁረጥ ነበር። በዚህም ኢንተርኔት በዋናነት እንዲቋረጥ አድርጓል። ታዲያ ያኔ ለዩክሬኖች አማራጭ ኢንተርኔት ከጠፈር የሰጡት የዓለም ቁጥር አንድ ባለሀብቱ ኢሎን መስክ ተመስግነው ነበር። የዩክሬን ጦር ማንም ሊቆጣጠረው በማይችለው የስታርሊንክ የጠፈር ኢንተርኔት አማካይነት በጦርነት ግንኙነት ማድረጉን ቀጥሏል። ታዲያ ይህንን ያደረጉት ባለሀብት ራሻ በዚህ ሥራ የተነሳ ልትገድለኝ፣ ልታስገድለኝ ትችላለች ሲል ስጋቱን ገልጿል። አሜሪካዊ የቴክኖሎጂ ሰውና የፈጠራ ባለቤት የቢዝነስ ሰው ኢሎን መስክ ከሰሞኑ ግዙፉን ማኅበራዊ ሚዲያ ትዊተርን መግዛቱ ይታወሳል። ታዲያ በጦርነቱ ራሻን ሲተችና እንደውም ፑቲንን የዩክሬንን ጦርነት ተውና እኔ እናንተ ስለ ዩክሬን በግል ካራቴ እንሞካከር ሲል ባቀረበው ጥሪ አንድ ሰሞን ማኅበራዊ ሚዲያው ላይ አነጋጋሪ ሆኖ ነበር። በጦርነቱ ለዩክሬን መከላከያ የሚሳይልና ድሮን ዘመቻዎች የግሉን ኢንተርኔት በመስጠት በጦርነት ጉልህ አስተዋጽኦ አድርጓል። ዩክሬኖች ከውጭ ዓለም ጋር ግንኙነታቸው እንዳይቋረጥም ረድቷል። ታዲያ ባለሀብቱ አሁን የራሻ መንግስት ለሕይወታቸው አደጋ መሆኑን መግለጻቸው እያነጋገረ ይገኛል። ባለሀብቱ ከሰሞኑ የራሱ አድርጎ በገዛው ትዊተር ላይ ነው ራሻ ለሕይወቱ ስጋት መሆኗን የገለጸው። በራሻ ሚዲያ በኩል ደረሰኝ ያለውን የሞት ማስፈራሪያ የለጠፈ ሲሆን ራሻ በቅርቡ በማሪዮፖል ከተማ የማረከችው የዩክሬን የባህር ኃይል ጦር የ36 ብርጌድ ኮማንደር ዩክሬን የባለሀብቱ ስታርሊንክ ሳተላይት ኢንተርኔት በአዞቮ ላይ በነበረው ጦርነት የባህር ኃይሉን አግዟል ሲል
ይሄም ባለሀብቱ በጦርነቱ በቀጥታ መሳተፉን ያሳያል። ይሄ ከራሻ ጋር በቀጥታ ጦርነት ውስጥ የገባ አካል ያደርገዋል። ለዚህም የትም ብትሆን ትቀጣበታለህ ይላል ለባለሀብቱ የተላከው የራሻ ሚዲያ ጽሑፍ። ታዲያ ራሻ ባለሀብቱን በዚህ ውንጀላ በሕይወቱ ላይ ጥቃት ልታደርስ ትችላለች ተብሎ ተፈርቷል።